തേനഞ്ഞാവൾ താച്ചോ തേനഞ്ഞാൻ്റെ തോനൂ ഈമഞ്ഞ ലാച്ചുവാൾ ചാനാലു. እንደምናላችሁልኝ ውድ ተመልካቾቼ፣ ዛሬ ደግሞ እንግዲህ በተለየ ቆንጆ በሆነ በሚጣጢስ ፍሬንች ፍራይስ ወይም ደግሞ ስኳር ድንች በሱ መጥቻለሁኝ ማለት ነው። እንግዲህ ሁላችሁ እንደምታዩት ሁለት ትልልቅ የስኳር ድንች አለኝ ማለት ነው። እሱን እንግዲህ እንልጣለን አሁን ማለት ነው። ከዚህ በፊት እንግዲህ የስኳር ድንች ፍሬንች ፍራይስ ማታቁ ከሆነ ሰርታችሁ በዚህ መልኩ እንድሰሩ እንግዲህ አበረታታችኋለሁ ማለት ነው። ከዛ እንልጠዋለን። ትንሽ የስኳር ድንች ጥሬው ጠንከር ስለሚል እንግዲህ እንደዚህ አድርገን ልጠን በደንብ አድርገን እንከትፈዋለን ማለት ነው። እንደዚህ አይነት መልኩ እንግዲህ እንከትፈዋለን። ከዛም በኋላ በምንፈልገው ሳይዝ በደንብ አድርገን እንቆራርጠዋለን ማለት ነው። ይሄ እንደምታዩት በጣም ቆንጆ ነው፣ ለጤና ተመራጭ ነው። እኔ እንግዲህ ሁለት አይነት ነው ያለው፣ እኔ የመረጥኩት ይሄንን ነው። ይሄ የሀገራችንንም ስለሚመስለኝ ውስጡ ነጭም ስለሆነ ሁላችሁ በእንደዚህ አይነት መልኩ እንግዲህ እንቆራርጠውና ከዛም በኋላ ይሄንን በደንብ አድርገን እናጥበዋለን ማለት ነው። በዚህ መልኩ ሰርታችሁ ማታቁት ከሆነ በሀገራችን ደግሞ ቺፕስ ይባላል ራይት። ሶ ይሄንን በደንብ እናጥበዋለን፣ ደጋግመን እናጥበዋለን እና በጣም ቆንጆ ነው፣ ይጣፍጣል፣ ለጤናችን ቆንጆ ተስማሚ ነው። ሁልጊዜ በድንች ከመስራት ይልቅ ወይም ከመግዛት ይልቅ እንደዚህ ሰርተን ቤት ውስጥ ስንመገብ ያው ጤነኞች እንሆናለን ማለት ነው። ይሻላል በጣም ገዝተን ከመመገብ ጥሩ ነው። እንደገና ደግሞ ያው በዘይትም ስለማልጠብሰው እሱ ደግሞ የበለጠ ተመራጭ ነው ማለት ነው። ከዛ እንደዚህ በጨርቅ ላይ በደንብ አድርጌ አድርቀዋለሁኝ፣ በደንብ ውሃውን ጥፍፍ እንዲል ማለት ነው። ከዛ ግማሹን ወደዚህ እገለብጥና ግማሹን በሁለት አይነት ነው የምሰራው። አንደኛው ትንሽ በርበሬ ያለበት ቆንጆ፣ ከዛ ጨው፣ በርበሬ፣ ዘይት፣ የበቆሎ ዱቄት እና የደረቀ ነጭ ሽንኩርት እጨምርበትና በደንብ አድርጌ አዋህደዋለሁ ማለት ነው። ቻናሌን ላይክ ሶሪ ላይክ ሼር የምታደርጉ ሰብስክራይብ የምታደርጉ የምታበረታቱኝ ሁሉ በጣም እግዜር ይስጥልኝ፣ አመሰግናችኋለሁኝ። አዲስ የሆናችሁ ደግሞ እባካችሁ ወደዚህ ዚ ኪችን ጎራ በሉ ብቅ በሉ ብዬ ላለሁኝ። ሁሉንም እንግዲህ ጽፌዋለሁኝ የጨመርኩበትን ነገር ሚስ ካረጋችሁት። ከዛ እንደዚህ ፓትራችንን እናዘጋጃለን። በደንብ እንደዚህ አድርገን ካዘጋጀነው በኋላ በደንብ ካስተካከልነው በኋላ ሁሉንም እኩል እንዲበስልልን ወደ ኦቨናችን እናስገባለን ማለት ነው። ይሄ አሁን በደንብ ሆኖ ተዋህዷል። ይሄኛውን ደግሞ ምን አደርገዋለሁ? ጨው፣ ዘይትና የበቆሎ ዱቄት ብቻ ነው የጨመርኩት ማለት ነው። በሁለት መልኩ ለመስራት ፈልጌ እሱንም በደንብ አድርገን ካዋሃድነው በኋላ ያው ኳትራችን ጨምረን እንግዲህ ወደ ኦቨናችን እንጨምርና ከዛም በኋላ በመሀከል ወጣ አድርጋችሁ
ግማሹ ዋሮ ግማሹ እንትን እንዳይልባችሁ ማየት አለባችሁ። ገልበጥ ገልበጥ ታረጉታላችሁ ማለት ነው። ማየት አለባችሁ። ይሄንንም በደንብ አድርጌ እንደዚህ አድርጌ እንደምታዩት አዋህጀዋለሁ ማለት ነው። እንግዲህ በዘይት ከመጥበስ ደግሞ እስቲ በኦቭን ደግሞ በጣም ቆንጆ ነው። ያው በዘይት አንጠብሰውም ጥሩ ነው፣ ለጤና ተመራጭ ይሆናል። በኦቭን ነው የሚበስለው፣ ስለዚህ ለጤናችን ተስማሚ ተመራጭ ነው ማለት ነው። በተለይ ደግሞ ልጆች በጣም ይወዱታል። በዚህ መልኩ ሰርታችሁ ማታውቁት ከሆነ እባካችሁ ሰርታችሁ ሞክሩት ብዬ እላችኋለሁኝ። በጣም ቆንጆ ነው፣ ለጤና ተስማሚ ነው እና ሞክሩት። ይኸውላችሁ እንግዲህ እንደ ኦቨናችን አይነት ይለያያል። ሶ ስለዚህ በጣም ቆንጆ ነው። ይኸውላችሁ እንደዚህ ሆኖ ወጥቶልኛል። እንዴት እንደሚያምር ከለሩ ራሱ ቆንጆ ነው። ያኛውንም ደግሞ ይሄኛውን የማታገኙ ከሆነ ደግሞ ያኛውን መሞከር ትችላላችሁ። ይህንን እኔ በአብዛኛው ጊዜ ኤዥያን ስቶር አለ። የፐርፕሉ ከላይ ፐርፕሉ ከውስጥ ነጩ ማለት ነው። እንደ ሀገራችን ነው ጣዕሙም ምኑም። ይሄኛውም ይኸውላችሁ ይህንን ሆኖ ወጥቶልኛል። ቆንጆ ነው፣ በጣም ሀሪፍ ሆኗል። ስለዚህ አሁን ደግሞ በማቅረቢያ ላይ አቀርበውና እንግዲህ ይህን እንደዚህ አድርጌ ያቀርበዋለሁ። ሌላ ያኛውንም እንደዛው አድርጋለሁ። ከዛ ይኸውላችሁ እንደዚህ አድርጌ ያቅርቤዋለሁኝ። በጣም ይጣፍጣል። ስሩና ሞክሩት እባካችሁን። በምትፈልጉት መመገብ ትችላላችሁ። በጣም በጣም አሪፍ ነው። ልጆቻችሁ በጣም ይወዱታል። ስለዚህ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ትወዱታላችሁ፣ በጣም ትወዱታላችሁ። በጣም ቆንጆ ነገር ነው። በዘይት ከምንጠብሰውም እንደዚህ አድርገን ሰርተን ብንመገብ ተመራጭ ነው ብዬ እላለሁ። ስለምትከታተሉኝ በጣም እግዜር ስጥልኝ አመሰግናለሁ። ስሩና ሞክሩት። ቻው፣ ሰላም ሆኑልኝ።